ዛሬ የምናወራው ለሪሌሽንሺፕ ሬዲ ያልሆነ ወይም ደግሞ ሴት ልጅ የሚጎዳ ማንነት ያለው ወንድ ምን አይነት ባህሪያት እንደሚገለጡበት ነው። ከዚህ ቀጥሎ ምነግርሽን 6 አይነት ባህሪያት ካየሽበት ለሪሌሽንሺፕ ሬዲ አይደለም። ከዚህ አይነት ወንድ ጋር ፍቅር ግንኙነት ወይም ትዳር ማቀድ የለብሽም። ራሱን ሳይሰራ እሱ ሬዲ ሳይሆን ሪሌሽንሺፕ ውስጥ የሚገባ ወንድ ያንቺን ህይወት ያዘበራርቀዋል። ትጎጃለሽ፣ ትንገላቻለሽ፣ መሸከም የሌለብሽን ኃላፊነት ትሸከሚያለሽ። እንደ ሴትነትሽ ተከብረሽ ተወደሽ የሚያምር የትዳር ህይወት እንዲኖርሽ የምትፈልጊ ከሆነ ከዚህ በኋላ ምነግርሽ ምልክቶች ያየሽበትን ወንድ መራቅ ነው ያለብሽ። እንዴት ናችሁ? ዊንታና ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ለዚህ ቻናል አዲስ ከሆናችሁ ግን አሁኑኑ ሰብስክራይብ ምትሏና ደውሏን ካልተጫናችሁ የሆነ ቪዲዮ ነው የሚያመልጣችሁ። ሁሉ መልካም ይሆናል። አንደኛው በስሜት የተረበሸ ወንድ። ይህንን በምን ታውቂዋለሽ? መጀመሪያ ስትተዋወቁ ላታይበት ትችያለሽ። ንግግሩ ጥሩ ይመስላል፣ አቀራረቡ ጥሩ ይመስላል። ትንሽ ጊዜ ሰጥተሽ ስታዩ የሆነ ነገር ሲፈጠር ወዲያው ሪአክት ያደርጋል። በኃይል ይናደዳል ወይም በኃይል ያዝናል። በጣም ይደሰትና ትክክል ያልሆኑ እርምጃዎች ይወስዳል። በትንሽ ነገር ደግሞ በኃይል ይበሳጫል። ትንሽ ጉዳይ ነው አውርተን መፍታት ይቻላል የምትዩ ነገር ለሱ የሚያበሳጭ፣ የሚያለያይ፣ መጥፎ ንግግር የሚያናገር ሆኖ ታገኛለሽ። ስሜቱ በጣም ዝብርቅርቅ የሚልብሽ ከሆነ ለሪሌሽንሺፕ ሬዲ አይደለም። ጥሩ ሁኔታ ላይ ነን ብለሽ እያሰብሽ በመሃል ከአንቺ ጋር ሊጋጭ ይችላል፣ ወይ ከጓደኞቹ ጋር ሊጣላ ይችላል፣ ወይም ደግሞ ስራ ላይ የሆነ ከባድ የሚባል ነገር ከገጠመው በአንድ ጊዜ የማታውቂው አይነት ሰው ይሆናል። ይሸሽሻል፣ ስልክሽን አያነሳም፣ ጊዜ ይፈልጋለሁ፣ ማግኘት አልፈልግም ይልሻል፣ ይበሳጫል። የማታውቂውን አይነት ማንነት ታይበታለሽ። የገጠመው ጉዳይ ምናልባት አስተዋይ የሆነ ወንድ ወይም ራሱን የሚያውቅ ወንድ ቢሆን በቀላሉ ሊፈታው የሚችለው ጉዳይ ነው። ስሜቱ የተረበሸ ወንድ ስለሆነ ግን ይህንን ጉዳይ ሀንድል ማድረግ ወይም መፍታት አይችልም። በአንድ ጊዜ ይሰባበራል፣ ሌላ ሰው ይሆንብሻል። ቤተሰቦቹ ላይ ይለዋወጣል፣ አንቺ ላይ ይለዋወጣል፣ ጓደኞቹ ላይ ሌላ ሰው ይሆናል። የሚያስደነግጡ ነገሮች ታይበታለሽ። አብዛኛውን ሴቶች እንደዚህ አይነት ነገር ሲያዩ ቆይ ይሄ ችግር ስለገጠመው ነው ይስተካከላል፣ ይለወጣል ይሉና እስከ ትዳር ድረስ ይገባሉ። የሚገርምሽ ድንገት ትዳሩን ሁሉ በትኖ እስከ መሄድ የሚያደርስ አይነት ባህሪ ነው። ይሄ አይነት ባህሪ ያለው ወንድ ራሱን ከሳይካትሪስት ጋር ማስተካከል፣ በንባብ ማስተካከል፣ በጸሎት ማስተካከል ይችላል። ዝም ብሎ ግን ችግር የለብኝም ደህና ነኝ ካለ የራሱንም ያንቺንም ህይወት ያበላሻል። እንደዚህ አይነት ወንድ ድንገት ያመጣው ባህሪ አይደለም። ካስተዳደጉ፣ ካሳለፈው የልጅነት የወጣትነት ጊዜ ጀምሮ ከባድ ነገር ገጥሞት ወይም ደግሞ የሚያናግረው ሰው ችግሩን የሚፈታበት መንገድ የማያቅ የማያነብ ከሰዎች ጋር ውስጡን ገልጾ የማይናገር ስለሆነ ዓለም ሁሉ የእሱ ጠላት ይመስለዋል። አንቺም ጠላቱ ትሆኝበታለሽ። መስሪያ ቤቱ ያሉ ሰዎች ጠላቱ ይመስሉታል። ሁሉም ሰው እሱን ሊያጠቃ የተነሳ ይመስለዋል። ሰውን ሁሉ በክፉ የሚያስብና ሰዎች ሁሉ ሊያጠቁኝ ይችላሉ ብሎ የሚያስብ ሰው ለሪሌሽንሺፕ ሬዲ አይደለም። መጀመሪያ አእምሮውን ቁጭ ብሎ በንባብ ወይም ደግሞ በምክር ማስተካከል አለበት። እንደዚህ አይነት ወንድ ከአንቺ ጋር እንኳን ሲጋጭ ራሴ ላይ የሆነ ነገር አደርጋለሁ፣ በቃ ሞታለሁ፣ በአንቺ ምክንያት እንዲሆናለሁ እያለ ያስፈራራሻል። ምክንያቱም ስሜቱ ዝብርቅርቅ ያለ ስለሆነ ነገሮችን አስቦ ተረጋግቶ መፍታት አይችልም። ልክ የሆነ ነገር ሲፈጠር ሁሉ ነገር የጨለመ ስለሚመስለው መጥፎ ነገሮችን ሊያደርግ ይችላል። እንዲህ አይነቱን ሰው ስለምወደው ነው፣ ከተውኩት የሆነ ነገር ይሆናል እያልሽ ስለምትፈሪ፣ አንድ ነገር እንዳይሆን ስለምትሰጊ አትለዩም። እሱም ይህንን መጠቀሚያ ስለሚያደርግብሽ ሁል ጊዜ ያስፈራራሻል። በተጣላችሁ ቁጥር፣ የሆነ ችግር በገጠመው ቁጥር ሰው አልፈልግም፣ በቃኝ፣ እኔ ህይወት መሮኛል፣ የሆነ ነገር እሆናለሁ፣ ጥለሽኝ ከሄድሽ እሞታለሁ እያለ ያስፈራራሻል። ብዙ ሴቶች እንደዚህ አይነት ሪሌሽንሺፕ ውስጥ ሆነው ምክር ይጠይቁኛል። ይሄ ሰው ራሱን ማከም፣ ጊዜ መውሰድ፣ ከቻልሽ ባለሙያ ጋር ማገናኘት ነው እንጂ ያለብሽ ጓደኛው ሆነሽ ፍቅረኛው ሆነሽ ልትረጂው አትችይም። ይሄ የባለሙያ እርዳታ ነው የሚያስፈልገው። ሁለተኛው ለሪሌሽንሺፕ የማይሆን ወንድ ራሱን ዝቅ አድርጎ የሚያይ ወይም ደግሞ ያለኝ ይበቃኛል፣ በቃ እቺው ኑሮ የት በቃኛለች ብሎ የሚያስብ
አስተሳሰቡ ያላደገ ስለሆነ አሁን ባለበት ሁኔታ ይበቃል ብሎ ያስባል። የተሻለ ነገር መሞከር ይፈራል። ያለውን የሚያጣ ይመስለዋል። ስራም ላይ ሪስክ አይወስድም፣ ኢንቨስት አያደርግም። አንቺም ጋራ ግንኙነት ውስጥ ጊዜውንና ተጨማሪ ነገሩን መስጠት አይፈልግም። ምክንያቱም ሁልጊዜም አእምሮ ከሆነ ሊሚት በላይ ስለማያስብ እቺው ያለችውን ህይወት መንከባከብ እንጂ የተሻለ ነገር ለመፍጠር አይሞክርም። የተሻለ ህይወት ያስፈልገናል ብትዩ እንኳን ምን ያስፈልጋል? አንቺ በጣም ሀብታም መሆን ትፈልጊያለሽ እንዴ? ይሄ እኮ ይበቃናል። በቃ ያንቺ ብር አለ፣ የኔ ደሞዝ አለ፣ በዚች አብቃቅተን እንኖራለን ነው የሚልሽ። ቻሌንጅን በፍጹም መጋፈጥ አይፈልግም። ጤነኛ አስተሳሰብ ያለው ወንድ ወይም አስተዋይ ወንድ ፍቅረኛ ሲይዝ፣ ሚስት ለማግባት ሲያስብ የተሻለ ነገር እንደሚያስፈልገው ያምናል። ስለዚህ የበለጠ ይሰራል ወይም ደግሞ የተሻለ ነገር ላይ ኢንቨስት ያደርግና የበለጠ ገቢ እንድታገኙ ጥረት ያደርጋል። ይሄኛው አይነት ወንድ ግን ምንም ጥረት አያደርግም። የተሻለ ነገር መሞከር አይፈልግም። ይፈራል። ህይወት ያስፈራዋል። ፈተናን መጋፈጥና ያለውን ነገር የተሻለ ነገር ለማግኘት ኢንቨስት ማድረግ አይፈልግም። ባለችው ምንም ሳያስነካ መኖር ነው የሚፈልገው። ስለዚህ ከሱ ጋር ኖረሽ የተሻለ ህይወት አገኛለሁ ማለት አትችም። እዛው ባላችሁበት እንድትቀሩ ነው የሚያደርገው። ሶስተኛው ለሪሌሽንሽፕ የማይሆን ወንድ የራሱ እውነት የሌለው፣ በራሱ ማስተዋል ወይም በፈጣሪው እውነት የማይደገፍ፣ የሁሉንም ሀሳብ ይሰማል። ዛሬ ከሆነ ጓደኛው ጋር ይስማማና እንትና እኮ እንዲህ ብሎኛል፣ ጥሩ ሀሳብ አይመስልሽም ይልሻል። ገና ይሄኛውን ሀሳብ አስባችሁና አውርታችሁ ሳትጨርሱ የሆነ ሰው ጋር ደግሞ ሄዶ አዲስ ሀሳብ ይሰማል። ባለፈው እንትና እንደዚህ ብሎ ነበር፣ አሁን ደግሞ እንትና አለኝ፣ አይገርምሽም? ይሄኛው ይሻላል መሰለኝ ይልሻል። በየሳምንቱ ሀሳብ ይቀይራል፣ አቋም ይቀይራል። በሚያስበው ሀሳብ ወይም ከአንቺ ጋር በምታወሩት ነገር አይረጋም። ምክንያቱም የራሱ እውነት፣ የራሱ አመለካከት፣ የራሱ አቋም ስለሌለው ብዙ ሰዎች ሀሳቡን ያስቀይሩታል። አለቃውን ያያል፣ እንደ አለቃው መኖር ይፈልጋል። የስራ ባልደረቦቹን ይሰማል፣ እንደነሱ መኖር ይፈልጋል። ቤተሰቦቹ ሊመክሩት ይችላሉ፣ ያንንም ይሰማል። ብቻ በውሃ ላይ እንዳለ መርከብ ዝም ብሎ እንደዚህ ይዋልላል እንጂ አንድ አቋም ኖሮት ህይወቱን ቀጥ አድርጎ መምራት አይችልም። እንደዚህ አይነት ወንድ በፍቅረኝነታችሁ መሃል፣ ወደፊትም በምታቀዱት የትዳር ህይወት መሃል ብዙ ሰዎችን ጣልቃ ያስገባል። ምክንያቱም ራሱ አስቦ ይሄን ማድረግ አለብን፣ ከሚስቴ ጋር አውርቼ ይሄን መወሰን አለብኝ አይልም። ዛሬም የሆነ ሰው ያናግራል፣ የእሱን ሀሳብ ይዞ ይመጣል። ነገም የሆነ ሰው እናንተ መሃል ይገባል። ስለዚህ ህይወታችሁን ሁለታችሁ ሳትሆኑ የምታቅዱት ብዙ ሰዎች ናቸው። የብዙ ሰዎች ሀሳብ ጣልቃ ይገባል እንጂ የሁለታችሁ ሀሳብ አይጸናም። አንቺም አንድ ሀሳብ አምጥተሽ ስታናግሪው ይስማማል፣ በዛው ደግሞ በተቃራኒው ሌላ ሀሳብም ስታመጪ በሱም ይስማማል። ምክንያቱም የራሱ እውነት የለውም። ወንድ ልጅ ደግሞ የሴት ራስ ነው ይላል መጽሐፍ ቅዱስ አይደል? ቤቱን ሊመራ ሊያስተዳድር ሊሸከም የሚገባው እሱ ነው። እሱ አቋም ከሌለው የራሱ እውነት ከሌለው እንዴት ታምኘዋለሽ? አራተኛው ደግሞ ለሪሌሽንሽፕ የማይሆን ወንድ በዓላማ የማይኖር ነው። ይሄኛው በጣም አደገኛ ነው። ምን እንደሚያደርግ ለምን እንደሚኖር የሚኖርለት ነገር እንዳለ እንኳን አያውቅም። የሆነ ስራ ይሰራል፣ የሆነ ገንዘብ ማምጫ መንገድ ሲሉት እዛም ላይ ይሳተፋል። ሌብነትም ይሁን ስርቆትም ይሁን ማጭበርበርም ይሁን ሁሉም ላይ ይሳተፋል። ምክንያቱም ዓላማ የለውም። የሚኖርለት ዓላማ የሌለው ወንድ ምንም አይነት ነገር ውስጥ ልታገኙ ትችያለሽ። እንደዚህ አይነት ሰው ነው እሱ፣ ይሄንን ነው የሚሰራው፣ እሱ ይሄንን ነው የሚያከናውነው ብለሽ ልታስቢ ልታምኚ አትችም። ዛሬ ያገኘሽው ቦታ ነገ አታገኙም። ለራሱ ህይወት ዓላማ የሌለው ለዚህ ነው የምኖረው ይሄን ነገር ማሳካት አለብኝ የማይል ወንድ አንቺንም ይዞሽ ገደል ሊገባ ይችላል። ምክንያቱም መሄድ ያለበትን መንገድ ካላወቀው በየትኛው መንገድ ነው ተከትለሽ የምትሄጂው? እጅሽን ይዞ ሊያስተማምንሽ የሚችል ወንድ ስለማይሆን አንቺም ግራ የሚያጋባ ህይወት ነው የሚኖርሽ። የሚሰራውን ስራ እንኳን ለምንድን ነው ግን ይሄን የምትሰራው ብትዩ፣ ያው ሁሉም ሰው እየሰራው አይደል፣ እንትና የሚሰሩት ይህንን ነው፣ በቃ አሁን የሚያዋጣው ይሄ ነው ማለት ነው ይልሻል። ምክንያቱም አስቦ አምኖበት ጉዳዩ ገብቶት አይደለም የሚሰራው፣ ሰዎች ስለሰሩት ነው የሚሰራው። ነገ ደግሞ ሌሎች ሰዎች የሚሰሩትን ነገር ሲያይ እንደገና ወደዛ ደግሞ ይሄድና ያንን መስራት ይጀምራል። የሚያከስር ይሁን የሚያተርፍ ይሁን ህይወቱን የሚጠብቅለት አንቺን የሚንከባከብበትም ይሁን ምንም የሚያውቀው ነገር የለም። አምስተኛው ለሪሌሽንሽፕ የማይሆን ወንድ ርካሽ ህይወት መኖር የሚፈልግ ወንድ፣ ውድ ነገር የማይወድ
አንቺን መጋበዝ የሚያስፈራው። ምሳሌት በሉ ቁጭ ብላችሁ ሜኑ ላይ ያለውን ምግብ ሳይሆን ዋጋውን የሚያጠና ዝቅ ያለውን ምግብ የሚመርጥ። እንደዚህ አይነት ወንድ ገንዘብ ቢኖረው እንኳን የሚመርጠው ርካሽ ህይወት ነው። እንደዚህ አይነት ወንድ ገንዘብ ስለሌለው አይደለም ይሄንን መንገድ የሚመርጠው። ገንዘብ ኖሮትም ግን የሚያስፈልገው ነገር ላይ ገንዘብ ማውጣት እንዳለበት አያምንም። ማውጣት በጭራሽ አይፈልግም። ቆንጆ ጫማውን ቤት አስቀምጦ ሁልጊዜ ያረጀውን እንደሚያደርግ ሰው ማለት ነው። ለራሱም የተሻለ ነገር መምረጥ ስለማይፈልግ ላንቺም የተሻለ ነገር አይመርጥልሽም። እሱ በዝቅተኛ አካሄድ ስለሚሄድ አንቺንም በዛው ስርጎትቶ ይወስድሻል። ጥሩ መልበስ፣ ጥሩ መብላት፣ ጥሩ ቦታ መሄድ ለሱ ተገቢ እንዳልሆነ ስለሚያስብ ሁልጊዜ ርካሽ ህይወት መኖር ነው የሚመርጠው። አስተዋይ ወንድ ባለው ልክ ሳይሆን የሚያስበው በሚያስፈልገው ልክ ነው። ይሄ ያስፈልገኛል ብሎ የሚያምነው ነገር ላይ ኢንቨስት ያደርጋል። የማያስፈልገው ነገር ላይ ገንዘብ አያባክንም። መጀመሪያ ስትተዋወቁ እንደዚህ አይነቱን ወንድ አይተሽ መለየት ትችያለሽ። የሚጠራሽ ሁል ጊዜ ለሻይ፣ ለቡና፣ ለዋክ ነው። ከዛ በላይ ሊያደርግልሽ አይፈልግም። የሚያባክን ስለሚመስለው፣ የተሸነፈ ስለሚመስለው ከሻይ ውጪ ምንም አይጋብዝሽም። አስተዊ፣ ይሄኛው ወንድ ደሃ ወይም ሀብታም ስለሆነ አይደለም፣ አስተሳሰቡ ግን በጣም ርካሽ ስለሆነ ነው። በፍጹም ከፍ ያለ ገንዘብ የሚያስወጣው ነገር አይመርጥም፣ ቢኖረውም አያደርገውም። ስድስተኛው ለሪሌሽንሽፕ የማይሆን ወንድ በጣም በብዙ ኩራት የተሞላ ነው። የሚጠበቅበትን ኃላፊነት አይወጣም፣ ግን በጣም ኩሩ ነው። እነንትና እኮ እንደዚህ ያደረጉ ተብሎ ሲወራ እንኳን ምን ያስፈልጋል? እኛ ከነሱ የተሻለ ማድረግ አቅቶን ነው እንዴ ይላል፣ ግን አያደርገውም። አዲስ እውቀት መጨመር የማይፈልግ ራሱን ማሻሻል የማይፈልግ ስለሆነ ሁልጊዜም ሌሎችን ዝቅ አድርጎ ነው የሚያየው። የሚበልጡትን ሰዎች ይነቅፋል። የተሻለ ህይወት ያላቸውን ሰዎች በጥላቻ ያያል። ከእሱ የተሻለ ሰው እንዲኖር አይፈልግም፣ ግን እሱም የተሻለ ነገር ለማድረግ አይጥርም። ትክክል ነኝ ብሎ ያስባል። ሁሉን አውቃለሁ ብሎ ያስባል። ስለዚህ ካለው በላይ ማወቅ የተሻለ ሰው መሆን አይችልም። አስተዋይ ወንድ ከሚበልጡት ሰዎች ይማራል። የተሻለ ህይወት ካላቸው ሰዎች ቴክኒካል ትምህርት ይወስዳል። እንደዚህ ባደርገው እንደዚህ ይሻላል፣ እነንትና ስማርት ሆነው ነው እንደዚህ ያደረጉት ይላል። ይሄኛው አይነት ወንድ ግን በፍጹም ከሚበልጡት ሰዎች መማር አይፈልግም፣ እንደውም ይበሳጭባቸዋል። አንቺም የተሻለ ሀሳብ ብታመጪ ይነቅፍሻል እንጂ ሁልጊዜ ሀሳብሽን አይቀበልም። እሱ መብለጥ እንጂ የሚፈልገው በማንም መበለጥ አይፈልግም። ሁሉን አውቃለሁ የሚል ሰው አዲስ እውቀት ለማስገባት ሬዲ ስላልሆነ ባለበት ደረጃ ነው የሚቀጥለው። ሴቶች አስተዋዮቹ ነው። አስተዋይ ወንድ የሚያይ አይን መጀመሪያ በእውቀት ያደገ አይን ነው። እናንተ በእውቀት ካደጋችሁ የሚመጥናችሁን አይታችሁ መለየት አይከብዳችሁ። አስታውሱ ተወዳጆች ናችሁ።